ዛሬ ስምንተኛ ነው የምናጠናው ከጥንቃቄዎች ልናደረግ ከሚገባው ጥንቃቄዎች ዛሬ ምራፍ 18 ቁጥር ምራፍ 18 ቁጥር 35 በጌታችን በኢየሱስ ስም አነባሉ ወደ ያሪኮም በቀረበ ጊዜ አንድ ውር እየለመነ በመንገድ ዳር ተቀምጦ ነበር ህዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት እርሱም የዳዊት ልጅ ኢየሱስ ወይ ማረኝ እያለ ጮኸ በስተፊት የሄዱ የነበሩትም ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ወይ ማረኝ እያለ አብስቶ ጮኸ ኢየሱስ ቆሞ ወደ እርሱ እንዲያመጡት አዘዘ በቀረበም ጊዜ ምን ላደርግ ልተወዳለ ብሎ ጠየቀው እርሱም ጌታ ሆይ አይ ዘንድ ነው አለ ኢየሱስም እይ እምነት አድንኋል አለው በዚያ ጊዜ አየ እግዚአብሔርንም እያከበረ ተከተለው ህዝቡ ሙሉ አይተው እግዚአብሔርን አመሰገኑ ዛሬ የምናጠነው ይህን ክፍል ነው ከእግዚአብሔር እርዳታ የመቀበል ሚስጥር በሚል ርዕስ ነው የምናጠነው ብትፈልጉ ማሻሻል ይቻላል ከእግዚአብሔር እርዳታ መቀበልና እግዚአብሔርን እያከበሩ የመኖር ወይም ክርስቶስን የመከተል ሚስጥር ሌላም ርዕስ ልትሰጡት ትችላላችሁ ሁሉ በሆነል ጊዜ አምላክን እንዳትተው ተጠንቀቅ የሚል ርዕስ ልትሰጡት ትችላላችሁ። ቢያስፈልግ እርዳታ የመቀበልና እግዚአብሔርን የመከተል የበርጠለሚዎስ ምሳሌነት በሚል ርዕስም ይሰበካል ይህን መልእክት የሚሰሙ ብዙ ስላሉ ለመስበክ እንዲመቻቸው እነዚህን ርዕሶች መምረጥ ይችላሉ እና እኛ በዚህ ዙሪያ ነው የምናጠናው ከእግዚአብሔር እርዳታ ለመቀበል እና የረዳህን እግዚአብሔርን የመከተል ሚስጥር በዚህ ዙሪያ ተጠንቀቅ በሚል በርጠለሜዎስ በሱ ህይወት እናጠናለን የበርጠለሜዎስን ምሳሌነት ትንሽ በአግራውንዱ ልንገራቸው ይህ ክፍል ኢየሱስ ከኢያሪኮ ወቶ ወደ ኢያሪኮ ሊገባ ነው ወይም ከያሪኮ ሊወጣ ነው ይላሉ ማቴዎስና ማርቆስ ሊወጣ ነው ሲሉ ይሄኛው ሊገባ ነው የሚለው ሁለት ያሪኮይ ስላሉ ከአሮጌ ያሪኮና አዲስ እያሪኮ ይባላል እሱም በኋላ እናየዋለን ግን ከአንድ ሳምንት በኋላ ኢየሱስ ሊሰቀል ነው ድምልቅልቅ ያለ የፋሲካ በዓል ሊከበር ነው የመጨረሻ እድል ለህዝብ ሁሉ ተገልጦ ህዝብ ሁሉ ኢየሱስን ተከትለው በአውራ ጎዳና እየሄዱ ያሉበት ሰዓት ነው እንደዚህ ያሉ ግዚያቶች እንዲያው ማርቆስ የመጨረሻ ተአምር ያደረገው ይሄ የአይን መፈወስን ነው እንዲያው የመጨረሻ ድል ነው የመጨረሻ ጉዞ ነው ከዚህ በኋላ በአካል ቢጮም የማይገኝ አንድ ሳምንት ሊነጠቅ ተሰቅሎ ሊነጠቅ አንድ ሳምንት የቀረው የፋሲካ ድብልቅልቅ በአል አገሪቱ ሊቀውጥ አንድ ሳምንት የቀረበት ጉዞ ነው ራሱ አውዱን ማወቅ አሁን ለምንማረው ትምህርት በደንብ መንገድ ይጠርጋል በእንደዚህ ያለ ግርግር ውስጥ ይለናል ሉቃ ሲጽፍልን ወደ ኢያሪኮ በቀረበ ጊዜ ሌሎቹ ወንጌሎች ከኢያሪኮ ሊወጣ ባለ ጊዜ ይላሉ እንዳልኳችሁ ሁለት ኢያሪኮ ይስላሉ ነው እንጂ እርስ በርስ በመጋጨቱ አይደለም አንድ ውር እየለመነ በመንገድ ደር ተቀምጦ ነበር ህዝቡም ሲያልፍ ሰማ ይላል ብዙ ህዝብ ኢየሱስን ዝብ ብለ ይከተሉታል ይሄ ማን ነው የናዝሬቱ ኢየሱስ ነው ወሬ ያወራሉ ይከተሉታል ጠጋ ብትሉት ግን ይሄን መልካም አጋጣሚ ለመጠቀም አንድም ሰ የተዘጋጀ የለም እኔ በርጣሎሜዎስ ብቻ አይነ ስውር ቢሆንም ልበ ብርሃን ነው ምንድነው ዛሬ ሰው በዛብኝ አረ የናዝሬቱ ኢየሱስ ላይ አረ ያቺን ቃል ሰምቶ እንዴት እድለዋን ለተጠቀመ ነው ማካፈላችሁ ከእግዚአብሔር እርዳታ ለመቀበል አንዱ ከኛ ዝግጅት የሚፈልገው መልካም አጋጣሚ መጠቀም ነው ግርማቸው አምላክ ስጋ ለብሶ በበራቸው ያልፋል ግር ብለው እንደ ኳስ ተጫዋች ይሄዳሉ ይህ ከዚህ አምላክ ለመጠቀም ወይም ጸጋውን ለመካፈል የተዘጋጀ ማንነት የለም ግር ብለው ይሄዳሉ በርጠለም ስ ያልኳችሁ ስሙ ይጠቀስም ሌሎች ወንጌሎች ስለሚሉ ነው እንዲያውም ሁለት ውሮች ነበሩ ሌላ ወንጌል ላይ ሉቃስ አንድ በርጠለሚዎስ ላይ ያተኮረው ምናልባት አንደኛው ፎሱን ተቀብሎ ሄዷል ወይም ጮሆ ጮሆ መልስ ስላልተሰጠው ሰልችቶታል ግን የዚህ የበርጠለሚዎስ ማንነት ሉቃስንስቦታል ስቦታል አስገራሚ ልመናን የመቀበል ሞዴል በርጠለሚዎስ ውስጥ አለ ማለት ነው መልካም እድል ብዙ ሰው ያውቀዋል ስለ ኢየሱስ ያወራል አብረውት ይጓዛሉ ይህን እድል ግን አልተጠቀሙ በርጠለሚዎስ ግን መጮ አይደለም አሳምሮን ነው የናዝሬቱ ኢየሱስ ሲሉት የዳዊት ልጅ ብሎ አጎለው ናዝራዊ ብቻ አይደለም መሲህ ነው የዳዊት ነው የተተነበየው ነው ብሎ አላየውም እኮ በሰማው በታምኖ መጮህ ጀመረ አቤት ባይጮህ ኖሮ ይሉኝ ታቢ ኖሮ ቢወድ ይህን የሚያክል ታዋቂ ነቢይ ለእኔማ አይቆምም ቢል ኖሮ ለዘላለም ታሪኩ ባልተጻፈ ይገርማቸዋል መልካም አጋጣሚ ስለዚህን ኢሳያስ 55 ቁጥር 6 እግዚአብሔር ቀርቦ ሳለ የሚለው ቃል ይሄ ነው ጥሩት የተወደደ ሰዓት አሁን ነው ሐዋርያ ስራም ላይ እግዚአብሔር የምንኖርበትን ዳርቻና ዘመንን ወሰነልን ሁሌ አትኖርም አትችልም ዳዊት በገዛ ዘመኑ እግዚአብሔርን ፈቃድ አገለገለ በእኔ ዘመን አይችልም ሊኖር ይሄ የኔና የናንተ ዘመን ነው ዘመን መጣለት እግዚአብሔር እኳ አንዳንዴ ከሰው የተለየ ቅርብ የሚልበት መላእክት የሚንቀጠቀጡለት አምላክ አየ ቁጭ ብሎ በሚለምንበት ደጅ አለፈለት አቤት ብዙ ሰው አይገባውም። እና እግዚአብሔር አንዳንዴ አጋጣሚ በሚመስል አየ በአንድም በሌላም በቤታችን ያልፋል ይህን አጋጣሚ መጠቀምና አለመጠቀም ግን ኛ ነው ብዙዎች ግን መልካም አጋጣሚዎች ብዙ ሊያልፍባቸው ይችላል ይሄ ደግሞ በደል ነው ይገርማቸኋል እግዚአብሔር ለብዙ ሰዎች ይራራል ብዙ አጋጣሚን ያመቻቻል ነገር ግን ጊዜው ካለፈ በኋላ የሚባንነ አሉ ሆበር ጠለሚዎስ ዝም አሉት ድሃ ስለሆነ አይመጥንህም ኢየሱስ ለአንተ አይመጥንህም ብለውም ሊሆን ይችላል አፍን ዝግ አሉት ገሰጹት እኮ ማለት ቡትቶ ለብሰ ለአንተ ሊቆምል ነው ስንት አጀንዳ ያለበት እያሉት እኮ ነው እሱ ለእነሱ መልስ በመስጠት ጊዜ ማባክን አልፈለገም አብስቶ ጮኸ ለምን መልስ ቢሰጥ ያልፈዋል ስለዚህ ከጌታ ልመናን ለመቀበል ወይም ከእግዚአብሔር የምትፈልገው ለማግኘት አንዱ ነገር መልካም አጋጣሚዎችን ሁሉ እንደ ቆቅ ነቅተ ተመጠበቅ ለምን ብትል የእግዚአብሔር አሰራር እንደ ንፋስ ነው በዚህ ስጠብቀው በዚህ ነው ይመጣው በመቼ በማን ተውሶ እንደሚሰራ ስለምታቅ መልካም አጋጣሚን ሁሉ የምጠብቅ ካልሆነ በአንተ ጥበቃ ብቻ ይመጣ በሰሜን ስጠብቀው በደቡብ ሊመጣ ይችላል መልካም አጋጣሚዎችን እያነፈ ነፍክ ካልጠበቅ በቀር በቀጠሮና በስሌት አይመጣም እግዚአብሔር ይሄ ያልኳቸው አይነት ስውር ለመለመን ነው የወጣው አጋጣሚ ውስጥ በፍጹም ኢየሱስን አልጠራውም ኢየሱስም አልቀጠረውም ግን መለኮት በበርጠለሚዎስ አይነት ስውሩ ደጅ የሚያልፈው አጋጣሚ ሳይሆን መለኮት አይቀጠሮ ነው እችን አጋጣሚ የምትመስል ቀጠሮን በርጠለሚ ተጠቀምባት አብዛኞች ውስጥ ይሄ ማን ነው አላቸው ይሄ ማይና አዝሬቱ ኢየሱስ ነው ኮ ይሰብካሉ ምንም ግን ሲጻፍላቸው አትተው በርጠለሚዎስ ጮህ አይደል አስገራሚ ድምፅ አያችሁ ከሰዎች ወሬና ከልብ ከንቱ ጉዞ ላቅ ያለና የሚደመጥ ጩኸት እና በርጣለምዮስ አፈ ወጣ ያነ ኢየሱስ የቆመለት አጋጣሚውን ለመጠቀም ለጮህ ነው እንጂ ለተከተለው አይደለም ከእግዚአብሔር ልመናን ለመቀበል እርዳታን ለመቀበል አንዱ መልካም አጋጣሚ መጠቀም በጸሁልቅ ምዕራፍ 21 ላይ አንድ የሰለጳድ ልጆች የሚባሉ አሉ ይህ ሰለጳድ የሚባል አምስት ሴት ልጆች ወልደዋል እና ሞቷል እነዚህ የሰለጳድ ሴት ልጆች ወደ ሙሴ መጡ ለምን ሴት ልጅ አይወርስም ያኔ ወንዶች ብቻ ነው የሚወርሱት አባታችን በዳታንና ባበኖር አጥያት አይደለም የሞተው በገዛ አጥያቱ ነው የሞተው ታዲያኛ ምን ስላደረግነው እርስት ርስት የማይሰጠን ህጉ ላይ ባይጻፍም እርስት ይገባናል ሙሴን አሉት ሙሴ ግራ ገባው ለምን ከአምላክ ትእዛዝ የለው እና ነገሩን አቆየውና ወደ እግዚአብሔር ጮኸ እነዚህ ሴት ልጆች ርስት ይገባናል ይላሉ እግዚአብሔሩ አንተ ምን ትላለ ሲባል ለመጀመሪያ ጊዜ ሴቶች ወንድ ልጅ ከሌለው ሴቶችም ይውረሱ ብሎ አዲስ ህግ ከሰማ ያስቆረድ ገርማቸዋል እና አምስቱ ጮኸው ሴት ልጆችም እንደ ወንዶች ርስት ያገኙ የሚል መለኮታዊ ድንጋጌ ከወጣ በኋላ አያችሁ ዘውልቅ ላይ ሄዳችሁ ታገኙታላችሁ ምዕራፍ 21 ከቁጥር 1 እስከ 11 ነው ይሄ ታሪክ የተጻፈው ልክ 12 ላይ እግዚአብሔር መጣ ሙሴ ወደ ተራራ ተወጣለ ሩጫን ጨርሳል ወስተሃል ሶስት የአራት ልዩነት ነው የሰለጳት ሴት ልጆች ቢንተፋተፉ ሙሴንም ያክል ነቢይ ፊቱ ማን ይቆማል አዲስ እግኛ እንዴት እናስፈጽማለን እስከ ዛሬ ያሉ ያልጠየቁት ሴቶች እኮ በአይሁድ ባህል እንደዚህ ናቸው ቢንገዛገዙ ሙሴ ከሞተ በኋላ እያሱ ሰሚጆሮም የለው ለምን አርባ አንድ ነገስታት ጋር ውስጥ ይገባ ነው የሴቶችና የርስት ጉዳይ የሚታይበት አይደለም የመጨረሻዋን እድል አፈፋ አድርጓት ህግ ሆኖ ለብዙ ሴቶች አርነት የወጡበት ህግ ወጣ ማለት ምን አይነት መልካም እድል ነው አሁን እኮ ኢየሱስ ሊያድርግ ድጋሚ እስራኤል በአይነ ሥጋ ላታየው የመጨረሻ ደውል ላይ ነው አብዛኞቹ አያውቁ ይሄ አይነ ስውር ብቻ የዳዊት ልጅ ወይ ብሎ ሲጮው አምላክ ቆመ አስገራሚ መልካም እድል ትዚላችኋል በዘ ፍጥረት 24 17 ኤሌዜር ያው ግመል አጠጥተሻል አብርሃምና ስለ ይስሐቅ ሰብኮሻል እና ለጋብቻ ብቻ ይፈልግሻል ይሄ ሰው ትሄጃለሽ እነ አንብቡት ዘፍጥረት 24 17 ርቃም ተጠራች ተጠየቀች አዎ ሄዳለው አራት ነጥፍ ሁሌ ኮ ላይ መጣም ሁሌ ኤሌዜር አይላክም አንዳንድ መለኮታ አጋጣሚዎች ላስብበት ብላ ብትንተፋተፍ ተፋተፍ ወደ ወደ ግራና ቀይ ቢል አለቀላት ለጋብቻ ብቻ ይጠየቃችሁ በሉ ማለት አይደለም የዛሬው ኮንቴክስት ከሰማ አምላክ እንደሆነ ኮቴውን እያወቃችሁ መዓዛው እየሸተታችሁ አደለም ብልመጠመጥ አለቀልኝ አንዳንድ ድሎች በእውነት ላችኋለሁ ድጋሚ አይገኝም። እግዚአብሔር ሁሌ ክፍት ያደገው ኢየሱስን በማመን የዘላለሚዎት ማግኘት ትንፋሽ እስኪወጣ ድረስ ክፍት ነው ለምን ውጤቱ መራራ ነው ድኖ አምኖ መዳንን ብቻ ነው ክፍት ያደገው እስክትሞት ከዛ ውጭ ያለው ግን ከጊዜና ከቦታ ጋር ይገናኛል ካለፈ እማይሆኑ አሉ ስለ ጳስየት ልጆች ትሁቱና ማላጁ ሙሴ እያለ አንድ ቀን ቢያድርስ ለዘላለም አያገኙት ሄዳችሁ ብታነቡ ምዕራፍ ቁጥር 12 ላይ ዘሁልቀ 21 ላይ ወደ ተራራ ውጣ በዛ በመሪባ ውሃ አላከበርከኝምና ከተማውን ታያለ የሚወርሱትን በአይነ ግን እኔ ወስተሃለሁ ነገም አይበረ አይደግም ነገ ያንተ አይደለም ኦ ብራቦ ህጉን ካስፈጸምን በኋላ ሃሌሉያ የአምስቱ ኮንፈረንስ ነው አንዱ አቋይስቲ ብላ ቢሆን ለዘላለም ጸጸት ነው በእውነት ሩት አሁን ይሄዳል ወለች ኤሊዜርም ሰገደ ያቹ ይስሐቅን አግብታ ፓትርያርክ ወልዳ ስሟ በህይወት መዝገብ የጻፈው ያቺ መለኮታዊ ታይ ሙመንት አጋጣሚ የምትመስለውን መቶ ከመቶ ተጠቀመችበት ከእግዚአብሔር እርዳታ ለመቀበል አንዳንዴ ጉብኝትን አጋጣሚ የሚመስሉትን መለኮታ መጠቀም ነው። ትዚላቸኋል መጻፈ ሩት ምራፍ ሶስት ቁጥር ሶስት ኖሃሚን ዛሬ ቀኑን ታቅያለሽ አላላቅም ምራቴ ዛሬ ገብስ የሚታጨድበት ጊዜ ነው እናስ ቦይዝ የተባለ እርሻውን ሲታጨድ እና ሲወቃ ለማየት ይመጣል ከዛ ምን ያደጋል ከዛማ ወደ ቤቱ ለመመለስ ጊዜ ስለሌለው ውጭ ነው የሚተኛው እናስ የገር ምሻል ገላሽ ትታጠቢ ና ሽቶ ብትናርገ ሽር እንደዛ በአማርኛ ስተረጉመ ማለት ነው ማለፍ ልብስ ገላሽን ታጠቢ ጸጉርሽን አበጥሪና ያው ጠግቦ እስኪተኛ ድረስ አድፍጠሽ ጠብቂው ከዛ አንድ ክምር ስር ሲተኛ ቀስ ብለሽ እግሩን ግለጭ መቼ ዛሬ ነው ምልሽ ነገ ቤተ ከገባት ከገባ ታገኙ ሁሌ ቦዬዝ ውጭ አያድርም ሁሌ አይጉለጉልም እንዲህ ያለ ሰው እርሻውን ለመመል ዛሬ ብቻ ነው የሚተኛው ነውናቴ አዎ እንዳልሸው አድርጋሉ አለቀ አሬ ቱጃሬ የተባለ ሰው ያስፈራል ዙሪያውን እስካጠናው ጊዜ ስጪኝ ዘመዱ አደለሽ አንቺ አመቻችልኝ ብትንተፋተፍስ ለዘላለም አለቀላት ሌላ ጮልሌዎች ሞጭ ለፋውት ነው አጅሬ ቱታዋን አወለቀች ጸጉሯን ተተኮሰች ሽቶ ላጠላጠላ ላጠ ይሄ ኮ ድፍረትንና በጣም መንፈሳዊ ብስለትን ይጠይቃል የማታቂ ወንድ ጋር እግሩን ገልጠች ጠኝ ኮን ያለቻል ያችን በመከራ ምንም ብትጦዝም ኖሃሚን መከራው ስላበሰላት ጥበብን እየተሞላች ከእድሜም ከቃሉም የተማረች ነች ዛሬ ሁኑ ነው እንዳለሸው አረጋሉ አይናፋርነት አይሰራም ባህል አይሰራም ሰው ምን ይለኛል አይሰራም አጅሪት እንደ ጀት በራ ቆጭ ገልበጥ ሲል ተነካኩ ደነገጠ ማንሻላት እኔ ሩት ነኝ ልብስህን ላይ ላይጣል ልታገባኝ ይገባል ወይ ጉድ አየ በጨረቃ እና በኳክብት አጋደረ አልተኛም ነገር ግን ህያው እግዚአብሔርን አገባሽ አለው አለ ታቃላችሁ ታሪኩ እዮቤት ተወለደ እሴ ተወለደ ዳዊትን የወለደች የክርስቶስ ቅድም ያት ለመሆን ያቺ ሙመንት አጋጣሚ የምትመስለው ሙመንት ተጠቀመችባል በርተለሚዎስ እንዲኖን ያልኳቸው አይነሰቡሩ ምንድነው ግርግርታው አረ ናዝሬቱ ኢየሱስ አይ የዳዊት ልጅ ሆይ ዝም በል ኢየሱስ የዳዊት ልጅ ቆመ አይቶ ተኮ እንዳላ ያለፈው አውቆ ነው ደጋግሞ ሲጠራው ዝም ያለው አውቆ ነው ለተመልካቾች ምሳሌ የልመናን የመቀበያ ምሳሌ ያደርጉ ከእግዚአብሔር እርዳታ ለመቀበል ወገኖች ሆይ መልካም አጋጣሚ መጠበቅ የሰራዊት ጌታ እግዚአብሔር እንዲልሻል ሲል ብቻ አይደለም አጋጣሚ በሚመስልም ውስጥ መለኮት ይሰራል ትዝላቹ አላ ቢጊያ አንድ ሰው ነው ነከራት ይሁን ልጅ ዳዊት ሊባርክ ጌታችንን መጣ እሱ ደግሞ ሰደባቸው እና ሰውየው አደጋ ሊጥል ስለሚችል አስብ አረባክሽ አው ፈጥና ሄደች እና እንዲና እንደዛ ብላ ቁጣውን አበረደችው ከዛ ናባል መሞቱን ሲየም ገናቁ ለቅሶ ላይነች አታምኑ ወታደር እኔ ምልሽ ባልሽ ሞታ ምን ይደረጋል እንግዲህ ላገባሽ ፈልጋለሁ አጭር ደብዳቤ ነው ሰልስት ላውጣ አርባ ላውጣ አዘኔ ገና አላለቀ ብትል ሳውል ሲያሳድደው ዛሬ ጅማ ከሆነ ነገ መቀሌ ነው ዳዊት እንደ ዛሬ ቴክስት የለ ሞባይል ማድረግ አትችልም እኮ ያቺ ድል ማርሽ ቀየራ ድንኳን የለ ምራት የለም ልም ጌታ ይሆይ ሚስት ገረዶች አንዷ በሆነ ክብር ነው ጥልቅ አቤት መልካም እድል ምን አይነት ሴትን ይችላለሁ በእውነት አንዳንዱ ሱኮ ማህሊ ማህሊ እንደተጻፈ ውዴ ሆይ በር ላይ እንኳኳን ነው አረባክ እግሬን ታጠብ ያለው ጫማ ውልቅያ አረክፈችልኝ እሱ እስኪነሳ ስድስት ወር ጫማ ስታረቅ ሶስት ወር ጨምርበት በጣም ዝቅ አሰራር እግዚአብሔር አንዳንድ አይመቸውም ሁሌ ባንፈጥንም አንዳንድ የመለኮት ቀኖች አሉ እግዚአብሔር ቀርቦ ሳለ የሚለው ቃል አንድ ጠቢብ ሴት አለች ልክ እንደ ኢየሱስ ኤልሳ የተባለ ሰው በዛ መንደር ያልፈ ነበር ማንም ትዛላለው ኤልሳ እኮ ሁለት ጥፍ የኤልያስ መንፈስ ያለበት የሚያስገርም እሱን የሚያክል ነብይ እኮ እስካሁን የለም ሁለት ጥፍ ያንም ያክል አእማድ ነቢይ ያልፋል ማንም ነው ያመላጣ መጣ ያነቢ መጣ እያሉ ወሬ ያወራሉ ያቃሉ ግን ይህን አጋጣሚ የሚጠቅም አንድ ጠቢብ ሴት ግን ለባሏ ነገረችው ይሄ እግዚአብሔር ሰው አልቤርጎ እያደረኝ ከራተታል ምን እናርግ ምን ትፈልግ ሰገነት ላይ ቤት እንስራለታ እንደ ማግኘት ልትስበው ቆ ከዛ በዚህ ሲያልፍ ሻማና አንዳልጋር ገን አንድ ወንበርም እናድግለታ እፎ ይበል አያቸው ለጊዜ ኤልሳን ማሳረፏ ናትዩ የሩቅ ሀሳቧ አንድ ተልኳለት ሰው የማይመልስላት ልጅ ስለሌላት ስለዚህ ሹርት እያለች አስተናገደችው ጊያዝ እች ሴት ብዙ ቸርነት አደረገችልን እስኪ ምን አደርግልሽ ዘንድ ተወጃለሽ በላት አቤት አጋጣሚ አፈፍ ያንን ሰው ማለት ነው በጸጋው ብዙ ተጠቀመች ማርያምም መልካም እድል መርጣለችና የተባለው በዚህ ሰዓት ነው የተወደደ ሰዓት አሁን ነው አይደለም ሁለተኛ ቆሮንቶስ ላይ በዚህ ጉባኤ በእውነት እግዚአብሔር ሊረዳውና ሊያግዘው ልመናውን ሊሰጠው በደጅ ሆኖ ግን በመልካም አጋጣሚ ውስጥ መለኮት እንዲገለጥ ስላላወቀ ይህንን ለመርዳት መንፈስ ቅዱስ እየቃተተ ይመስለኛል በእውነት ሴንስ ዛሬ እግዚአብሔር ያዘጋጀው አጋጣሚ አጋጣሚና ባህሪያዎቹ መገናኘት ይሆናል ይሆናል የልቦናችን አይኖች ቃሉ ካበራ በኋላ አያልፈንም ማዕዛው ይሸተኛል በእውነት በበሩ ላይ መልካም አጋጣሚ የሚያልፍ ሰው አለ ተመልሶ የማያገኘውን እድል እንዳያልፈው መለኮት ወርዶ የሚያግዘው ሰው በዚህ ቤት አለ አሁነት ስለዚህ በርጣለሚዎስ አንዱ ከእግዚአብሔር እርዳታ ለመቀበል አጋጣሚን ሁሉ በሱ በኩል አጠንፍፎ የሚጠቀም ሰው ሁለተኛው ነው የዳዊት ልጆች ማረኝ እንዲያው ምን አሉ ገሰጹት በስተፊት የሄዶ የነበሩት ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ማረኝ ያለ አብስጦ የሚገርም ነው ሁለተኛው ልመናን ከእግዚአብሔር ለመቀበል እርዳታን ለማግኘት ልመና እስኪሰማል ድረስ መጮህ ሁለተኛው ከበርታለም የሰምንማረው አንዳንድ ሰው ይታክታል አረጌታ ሆይ አየ እንደ ቃሉ ከሆነ እግዚአብሔር ሊሰማህ እኮ ቃል ኪዳናለን መጀመሪያ ቃሉ በአንተ ይኖር እንጂ የምትለምነውን ሁሉ ይሰማሃል ይሰጣል ተብሎ ተጽፏል ነገር ግን እንታክታለን እግዚአብሔር ባይወድ ነው እሱ በወደደ ጊዜ ያርገው ለዋላዊ አምላክ ነው በቃ መነዝነዝ አይገባኝም ብለው ቆጭ ይላሉ በጣም ይሸወዳሉ ኢየሱስ ሊያስጮህ ብሎ ነው ይሄን ዳህና ስውር አይደለም አይደለም እነሱ ሲገስጹትና ድሃ ከመሆኑ የተነሳ ኢየሱስ ቸል ብሎት ነውን አይደለም ደጋግሞ ሲጮህ ለምን ሰምቶ እንዳልሰማ ትቶት ሄደ አይደለም ሆን ብሎ መጸለይ ማለት መጀመር ሳይሆን እስክትቀበል መጽናት ከልብ ከፈለከው በእውነት አገኘዋለ በቅዱስ ቃሉ ኮሎይ ተጽፈዋል መልስ እስኪያገኝ ድረስ ቢገስጹት ዝምበል ቢሉት ቢጮ ቢደጋግም እስከ መጨረሻው አላቆሙ ከእግዚአብሔር እርዳታ ለመቀበል መልካም አጋጣሚ መጠበቅ ብቻ ሳይሆን ልመና እስኪሰማል ድረስ አለመታከት ነው ማቴዎስ ሰባት ላይ ወንድማችን ለማደገፋ የሚለው ሁሌ ያለ ኳ አርጉ ሳይሆን አንኳ ኩን የተባሉ ኳ አርጋችሁ ሄዱ አይደለም አንኳ ያለ ይለናል ልክ እና ማንኳኳት እና እቺ ሴት አንድ ባልንጀራ ስለ ጸሎት ላስተምራችሁ ባልንጀራዬ ከሩቅ አገር መጣ እንጀራም የለኝም እባክ ትንሽ እንጀራ ውሰኝ ቢለው በሌሊት ሄዶ በሩ ተቆልፏል እኔና ልጆቼ ተኝተናል አትረብሸን ይለዋልን እንደዚህ ባይሰጠው እንኳ በሌሊት ተኝቶ ቢጨቀጭቀው እንኳ ስለንዝነዛው ሲል ተነስቶ ይሰጠዋል ታዲያ ሰማ አባታችሁ ተክተው ለሚጸልዩ ከዚህ ይልቅ አይሰጣቸው ምን እያለ ምሳሌ ያመጣልናል ዘዳግም 429 ላይ በልብህ እግዚአብሔርን ከፈለግከው ታገኘዋል ይ ሆን ብሎ ይደበቃል አንዳንዴ የለበጣ የሚጠብቀኝ ወይስ ከአንጀቱ ነው አየ ሆን ብሎ ይደበቃል ከልብ ከፈለከው ግን ይገለጥልሃል የምር ሳትፈልገው ቢሰጥህ ታባክነዋለ እዳ ይሆንብሃል እንጂ እኮ ሌባና ፖሊስ ያጫውተን አደለም ለምትቀበለው ኃላፊነት ወስደ እንድታጣጥመው ወደዛ ሌቭል እስክደርስ ነው የምር ከፈለግከው ግን ታገኘኛለ ስለዚህ የምር ነው የሚፈልገው ወይ ሰዎች ስለ ጮኸ ነው የሚጮኸው ዝም አለው እየሰማ አብስቶ ሲጮህ ቆመ ፊቱንም ቀጥታው ደሱ ዋዘ ድንቅ ነው እንዲያውም በሉቃስ 11 ላይ ትዝ ይላችኋል አጥንተነዋል እግዚአብሔርን ባልፈራ ሰውንም ባላፍር እቺ ሴት እንዳታደክመኝ እሰጣት አለ ለምርጦቹና ለሚታገሱት እግዚአብሔር እንዴት አይሰጣቸውም ይላል ከውጭ ሆና ቀንከሌት ፍረድልኝ ስትጮ ሰጣት ስለ ጭቅጫቃዋ እሷ እኮ እግዚአብሔርን የማይፈራ ንጉስ ጋር ነው እኔ ግን እሞወዳችሁ አባታችሁ እኮ ነኝ እሱ ኮ ሊሰማት አይፈልግም እኔ ሊሰማችሁ እፈልጋለሁ እሱ አመፀኛ ዳኛ ነው እኔ አፍቃሪ አባት ነኝ አጥንተናል ይህን ክፍል ትዚላቸዋል 18 አንድም ላይ ሳይታክቱ ሊጸልዩ እንዲል ምሳሌ ነገራቸው ይለ ታቃላችሁ መዘብዘብ እግዚአብሔር እንደ ሰው ባይሆንም በዚህ ፕሪንሲፕል የተጠቀሙ አሉ በጭቅጫቃና በዝብዘባ ትዚላቸኋል ደሊላ መሳፍንት 16 ላይ ቁጥር 16 ላይ ነፍሱ እስክትሞት ሞት ድረስ ዘበዘበችው ይላል። ምንድ አንተ ሚስጢር በልጥ ብታስኝ ምንድው አንተ በፈትል ብታስኝ ነፍሱ ነፍሱ እስክትወጣ ጭቅጭቅ ስታደረገው የልቡን ሁሉ ነገራት የጦር መሳሪያ ምንድነው ብትሉ ጭቅጭቅ ወንድልጅ አይችልም ባይዘ ጭቅጭቅ እና ትክክል ታረጋቸው ቁርስ ላይ ምሳ ላይ መኝታ ጭቅጭቅ ስታደገው መለኮት እኮ ምስጢር ጠብቅ የተባለው ከጭቅጨቃ የተነሳ ልሽ በቃ እንግዲህ ለገላገለ አላት ምንድን ምንድነው ከእናቴ ጀምሮ የተለየው ነኝ ምላጭ አያርፍብኝም እናስ ኃይሌ ጻጉሪው ውስጥ ነው የልቡን እንደነገራ ወቀጭላ ያለ እፎይ ለምን አለ ጻጋ ለአካፍል ብሎ አይደለም ጭቂ ጭቅ የጦር መሳሪያ የሰው ልጅ ደካማ እንደሆነ ታቃለች ስትነዘንዘው ሎጥም ይሄን ነገር ያውቀዋል ምራፍ 19 ላይ ትዝላችሁ አሎ ፍጥረት ቁጥር 10 መላእክቶች ወደ ቤት የግቡ አያን አደባባይ ነው የምናድረው ዘበዘባቸው ይላል መዘብዘብ ታቃላችሁ መደጋገ ጭቅ ሲያደርጋቸው ግስ ያረጋቸው እግዚአብሔር የሰው ጭቅጨቃ ይፈልጋል እኮ ማለት አይደለም ታቃላችሁ ግን ለምት ለምነውና እንደ ከደሊላና ከሎጥ በላይ በእርግጥ ትፈልገዋለህ በእውነት ከፈለጋችሁት ይገኛል እና እኛ እንደዛ ዘብዛቢ እንሆን ማለት ሳይሆን ግን የምር ካሰብከው አንድ ጸጋ ለማግኘት አደለም እግዚአብሔርን ከሳምሶን ፈልቅቃውታታለች ያች አጋንንት የተሞላ እየ? እነዚህ ክፉን መናፍስት እንኳ የዝብዘባን ኃይል ያውቁታል ማለት ነው እኛ ኮ የሚወደንና የሚያፈቅረን አባት ጋር እንኳ እንደክማለን ይገርማቸኋል ትንሽ እኳ እልም እንዲያውም በመጽሐፍ ቅዱስ አንደኛ ሳሙኤል ስድስት ላይ ሳሙኤልም ሳኦልም እግዚአብሔርን ጠየቀ እግዚአብሔር በቶሚም በኡሪም በነቢያት በህልምም አልመለሰለትም ይላል ወደ መናፍስ ጠሪ ይሄደ ይላል ደግሞ ዝቅ ብላችሁ ስታነቡ እግዚአብሔርም ሳኦልም እግዚአብሔርን አልጠየቀም እግዚአብሔርም ገደለ ይላል በአንድ ክፍል የሚጋጭ ሀሳብ ይመስላችኋል ግን አይደለም ሳኦል እግዚአብሔርን ጠየቀ እንጂ እስኪመልስለት ስውሩ አልተጋም ማለት ነው እስከ መጨረሻው ስላልተጋ ምን ተብሎ ተጻፈለት አልጠየቀም ተብሎ ተጻፈለት ስለዚህ ብዙ አይነሰውራን እኮ ይለምናሉ እንዲፈወሱ ግን መልስ እስኪመጣ ስለማይጮሁ እንዳል ተደርጎ ነው የሚቆጠረው ትጋት ሀና በዚህ እንደ ሙጫ ነች ታውቃላችሁ ከአስር ወንዶች ል ቅን ያልሻለሽ ምን እጭ ሰካራ ምንድን ነው የምትለፈልፈው የፈለገ ስም ቅጽል አውጡላት ከመጮህ አትመለስም። ይሄ ነው በቃ እንዲ በጣም የሚያስገርም ማንነት የለመነውን እስኪያገኝ የማይበርድ ማንነት ሰማይ እንዲህ አለውን ዝማ ይለው ላይነ ውሮ የቆመ አምላክ አየ ከልብ እስኪያገኙ ለሚጮሁ ሰማይ እንደዚሁ ይቆማል ይገርማቸው ከዛስ ጥሩት ተባለ ከንጉስ አፍ ትእዛዝ ወጣ ማለት አንዳንዴ ለኮ ለምን እንኳን ያሰኘው በእውነት ለኮፍ አርጋን የለን የምርና ከልብ እንዳልሆነ ታያለሁ ግን ታክተው የሚሹ እንደዚህ ያሉ ሰዎች ምሳሌያችን ነበር ጣለሚዮስ አንደኛ መልካም አጋጣሚ የመጠቅም ኃይሉ ሁለት የለመነውን እስኪያገኝ ማንም አያስቆመው የፈለገ ቅጽል የፈለገ ያችን ለመያዝ ወደፊት የሚዘረጋ ነው ሶስተኛ በርጠለሚዎስ ይሄ አይነት ስውር ማለት ነ እንዲያገኝ የረዳው መልካም አጋጣሚ የሚጠብቃለው እስኪያገኝ የሚጮህ በእምነት የሚጮህ ሰው ነው ደግሞ አጥብቆ ነው የሚጮኸው አየ የናዝሬቱ የሚለውን የዳዊት ልጅ ብሎ አጠበቀው እንደውም ሶስተኛ የሚለምነውን ያቀ ጥሩ ተባለ ልብሱም ብትቶጥሎ ተጠሎ ከች አንድ ጥያቄ ነው የጠየቀው በቀረበም ጊዜ ምን ላደርግልህ ተወዳለ ያቃል እኮ አይነ ስውር እንደሆነ ግን ማን ያቃል ፕራዮሪቲ የሚሰጠው ምን አደርግልህ ዘን ጥያቄ ካልተዘጋጃችሁ አትመልሱት አንዳንድ ሰው መልካም አጋጣሚ ይመጣለታ ሊጾማል ይጸልያል እሺ እግዚአብሔር ወርዶ ምንድን ነው ቢለው የለውም ኢቨን ለምን እንደሚጮ የተዘጋጀልብ የለውም በእውነት ነው ምለል አጅሬ ግን የዋዝ አይደለም ዝብዝብ ውስጥ አልገባም ኩልል አጭር አንዳንድ የሚለምነው ራሱ ከርዝመቱ የተነሳ አታቁትም ምን እንደሚፈልግ የተናገረውን ጻ ብትሉት ሌላ ተናገር ብትሉት ሌላ የጸልየው ሌላ ጥብቅ ያለ ሌላው የሚሰጡትን ገንዘብ ሀብት ጤን ሌሎች ይሰጡታል ማንም የማይሰጠውም ከአምላክ ብቻ የሚገኘውን ጠያቂውንና ጠያቂው የሚመጣጠን ነው በእውነት ምን አድርግል ዘንድ ትወዳለ ጌታ ሆይ አይ ዘንድ ነው አራት ነጥ አንዳንዱ እኮ ምን ላአደርግል ትወዳለ ይሆል ሰው የለኝም እኮ ኔ እኔ እኮ የጠየኩ ምን አድርግል ዘንድ ነው ውሃው ሲንቀሳቀስ ጥያቄ አልገባህም እንዲህ ብራዘር እኔ ስለ ሰው ስለ ውሃ ስለ መልአክ እኳ አደለም ነግር ምን አደርግ ልዘን ትወዳለ ጌታ ሆይ በቃ ቶዋንት ተነስ እናሄዳሉ መመለስ እንኳ አይችልም አንዳንዱ የሚጠይቀው ናቅም ነው ምናቸው በእውነት አጅሬ ኩልል ጥርት ያለች ጌታ ሆይ አይ ዘንድ ነው ትዚላችኋል ኤልሳ ኤልያስ በሰረገላ ልትነጠቅ ነው እና ከዚህ ከዮርዳኖስ እያሪኮ ጀምረ እስራኤልን ሰንጥቀ ሂድ በከተማው ነቢያቶች እኮ አውቀዋል ኤልሳ ጌታን እንደሚነጥቀው ታውቃለህን አውቃለሁ ያውቃሉ እኮ ይገርማችኋል ይህ መልካም አጋጣሚ በመጮ የሚጠይቁትን ይብን አያውቁም እዛም ሴት ጌታ እኮ አውቃለሁ ወሬኛ ሁሉ ዝም በል ኤልሳ አሁን እኔ እግዚአብሔር ኮኛልና እዚህ ቁጭ በል አልቀመጥ ያቃላያችሁ ምን ሊጠይቀው ምን ሊፈጠር እንዳለ ያውቃል በል አንተ እንደ ሌሎች አይደለህም እነዛ እያወቁ ያወራሉ ከኔ ጸጋ ለመካፈል አልጠየቁኝም ምክር የለም ዝም ብለ ወሬ መገለጥ አግኝተዋል እንደ እስራኤል ሰዎች ማጋፋት ነው ወሬ ማውራት ነው እንደ በርጠርም ይውስ ብቻ ነ ሳልነጠቅ ምን አድርግ ልዘን ትወዳለ አቤት እጅ ጥያቄ አይ ምን እንደማደርግ መጠይቀው ማላቀ አንተ ወደድከውና አግኝ አላለው በአንተ ላይ ያለው መንፈስ ሁለት ጥፍ ኦ የሰማይ ኤልያስ ራሱ ተገረመ ምን አይነት ጥያቄ ነው የተዘጋጀ ጥያቄ የታሰበበት ጥያቄ የተከተለው ጥያቄ አንድ ነው በኤልያስ ውስጥ ሁለት ጥፍ መንፈስ በኔ ላይ ይሁን ስነጠካየ ይሆንልሃል አለው ከዛ ታቃላችሁ ኤልያስ እና ኤልሳ እያወሩ ይሄዱ ነበር ኤልያስ ምን እንዳወሩ አልተጻፈልንም ስነጠቅ ካየህ ነው ያለው ኤልያስ ምንም ያውራ እኔ አይኑን የከደነ አይመስለኝ ምን አልክ ፍትት ወሬ አውራ ምን አልክ ፍትት ሲነጠቅ በሳያ ሰረገላ አይቻለሁ አይቻለሁ አለው ሁለት እጥፍ ነው በሳረፈበት እኛ ኮ እዚህን እንጠይቃለን መርካቶ ላይ ነን መቼ እነጠቅ ሰረገላ ምንም እኳ እናቅም አየ የምንፈልቀውን ስለማናቅ ድብልቅልቅ ነው የሚልብን አጅሬ ትኩር አገኘዋ ምን የሚለምነውን ማወቅ አይ ዘንድ ነው ትዝላቸዋል ያቆብ ከወንድሙ ሸሽቶ ድንገት ድንጋይ ተንተርሶ ሰማ የሚደርስ መሰላል አምላክ ላው ላይ ሆኖ መልአክ ሲወጡ ለመጀመሪያ ጊዜ እንደዛም ሆኖ ነው በእውነት ኢየሱስ በአዲስ ኪዳን ለዛ ብሎታል በሰው ልጅ ላይ መላእክት ሲወጡና እኮ ነው ያየው አምላክ ፍለፊት እኔ ምን እንደሚመስልም ማላቅ የአባቶች የአብርሃም የኢስሐቅ አምላክ ነኝ እኔ ካንተ ጋር አሃዛብ በዘሮች ይባረካሉ አስገራሚ መገለጥ እኮ ነው የሚሰጠው እና በዛ ሰዓት ይሄ የሰማይ ደጅ ነው እኮ አለ የጠየቀውን ግን ታውቃላችሁ? የሚገርም እኮ ያው እምለብሰው በሰጠኝ እምበላው ከሰጠህ በጤና ከመለስከኝ አምላክ ይትሆናል ታምናላችሁ ስለ ትውልድና ስለ ዘር ነው የሚነግረው አየ በሱ ዘር አዛብ እንደሚባረኩ እኮ ነው የሚነግረው እሱ ግን ስለ እንጀራ ነው የሚለምነው ሳይለምን እኮ ለአዛብ የሚሰጠውን እንጀራ ልብስና ጤና ነው የሚለምነው ጥያቄ ምን እንደሚጠይቅ ማያቀም በእውነት ላችኋል በኋላ ግን ገብቶታል ይህን ትርኪ ምልክ ያሳልፈው። አንተ ስም ማን ነው ያዕቆብ ነኝ በቃ ተባርከል ልቀቀኝ አልቀ ምን ፈልገ ነው ማትለቀኝ አራት ሚስት 13 ልጅ ሶስት መንጋ ከብት ሰጥቻለሁ አይ ገባኝ እኮ ጌታ ወይ መጠይቀው ነው የምትፈልገው ነው ተፈልገው ባርከኝ ፋከኝ ባርከው እኮ የልቡ አይኖች ተከፈቱ እኮ ሰማያዊ መገለጥ እኮ እስራኤልና ሰውና እግዚአብሔርን አሸነፍ የተባለው? ሁሉ ዶብ ያነክስም ካፉ የሚወጣው ቃል ከጽዮን ተራሮች የሚበልጥ ታላቅ ፓትሪያርክ የሆነው እውነተኛውን ጥያቄ ስለጠየቀ ይሄ አይነት ሰውር ምን እንደሚጠይቅ ያቃል አክሳን የሚባል በመጻፈ ያሱ ምራፍ 15 ቁጥር 19 ላይ ይመስለኛል አክሳን የካሊብ ልጅ ነች በጣም ትገርም ሴት ነች አክሳን ነው ስሟ እና ባላ ገባች ባልየው ምን አለችው አባቴ ካሌብን የኢያሱ ፍሬንድ ነው ካሌብ መሬት እንዲሰጠኝ ለምን አለችው እና ብዙ መሬት ሰጣት በባሏ ጥያቄ እሷ ግን ሄዳ አሁን አባቴ ሆይ አንድ ነገር አርግልኝ ምን እንድሰጥሽ ለምኝ አላት መሬት አላለችም ለምን ባሏ ጠይቆ አግኝታለች ምን ጮኋ ስጠኝ አለችው የላይኛውና የታችኛውን ሰጣት ይላል ምጠይቀውን ታውቃለች? መሬትና ምንጭ ከተገናኘ ጣላል ሚሊዮነር ሆንክኮኑ በመስኖ ውሃ አለቀለ ሌላው ደረቅ መሬት ነው አስሬ በአመት አንዴ ነው የሚቆፈረው አጅሪት ምንጩ ያለበት ጋር መሬት ለምን አለችው ባሏል ተጣጥፋ ሄዳ ደግሞ ምን ለምን ይሽላት ውሃ ምንጩ ስለተኛለች ጠቢብ ሴት ቆነች በእውነት እምት ለምንውን ታቃለች አ ሴት ብዙ ረድታናለች ገያዝ እስኪ ምን እንዳደርግላት ምን እንደምትፈልግ ጠይቃት አለሁ? አንቺ ሴት ብዙ ቸርነት አርገችልኛል ኤሊሳ ምን አደርግልሽ ዘንድ ትወጃለሽ ይልሻል አቤ ጥያቄ ለከንቲባው ባው ነገርልኝ ሱቅ መሀል ከተማ ላይ ይችላል የንጉስ ወዳጅ ከሆኑ ለአንድ ብድር ነበረኝ አንድ መቶ ሺህ ብር ካለ ተቀርቶ የሚያልቅ የሚጠፋ እንጀራ ላይ ኮ ልጠይቀው ትችላለች ማንም ሊሰጣት ልጅ የለኝ አለ ልክ የኢልሳ ጸጋና ይመጣጠናል። አይመጣጠናል በህያው አምላክ ምላለው በሚመጣው አመት ወንድ ልጅ ትታቀፍ አላት አለቀ አስገራሚ ጥያቄ አንዳንዴ እኮ እግዚአብሔር የሰጠን እድልና የተዘረጉ እጆችና የጸሎት ርሳችን በእውነት ላቸው ላይ እኔ አንድ ያው መቼም ይሄ ልናገር አልናገር አላቅ አንድ በጌታ የሆነ ጂው በክርስቲያን የሆነ ከአንድ ኢትዮጵያዊ ጋር አንድ ጸሎት ይካፈላሉ እና ኢትዮጵያዊው ይሄ ታክሲ ያሰለችኝ እኔ ጌታ መኪና ይለህም ለእኔ ሲል እስራኤላዊ ሰማው ምንድነ አንተ የሀዌን መን ብለን የጠየቀው አለ መኪና መኪና ለመኪና ነው የጸሎት ደብተር እና ጾም ጸሎት ያስከዋ እንካ ቁልፍ ንቆልፉ ሰድ እንዳደግመ ይን ጥያቄ እንዴ ያስደረግጣቸዋል ለእኛ እኮ ቁጥር አንድ ነው ምስጋና የምትሰዉበት ልክ ነው መኪና ጌታ ካረዳ እኳ አይሆንም ግን በአምላክ ፊት ቆመ ብዙ የሚጠየቅ ስላ እንዴት እስራኤላዊ እንዴት አላቀም ገረመኝ እንደዚህ ማለቱ በእውነት እና እኔ ጸሎት ደብተራችን አንዳንዴ በር ቀይርልኝ አንሶላ ቀይርልኝ ቁጫጭ አስቸገረኝ ሊጡ ገነፈለ እማይመጥን በእውነት ላቸኋሉ እኔ አንድ ሴት እንዳገለግላት ባይብል ስተዲ ጠራችኝና ብዙ ነን እኮ የዛሬ ሀ ዓመት ታሪክ ነው ምነግራቸው ቆጭ ብዬ ስጸልይ አስነጠሰኝ ምንድነ ቤቱ ንፁ ነው አካባቢው አበባ ነው ምንም አጣሁ ግን በጣልቋችሁ ንፍት በንፍት አስነጠሰኝ ምንድን ነው እዚህ ቤት ለካሁሎ ማለት ጀመሩ ይሄ ውጊያ ነው አለን ብንገሰጸው እየባሰ መጣ ብራዘር ምንም ተክሳጽ አርቀውም አሁን የተቀመጣችሁበት ጠቅላላ ኮንዶሚኒየም ፍሳሽ ማጠራቀሚያ መሬቱ ላይ የተሰራ ቤት ላይ ናችሁ ከስር የሰዎች ሁሉ ፍሳሽ ያለበት ነው እና በቀዳዳ እየሾለከ ነው አለች እንዴ አትቀልጅ አልኳት ምን እቀልዳሉ አታየውም እንዳለች ወጣ ብዬ ሳየው ራሷ ላይ ቤት ተሰርታ እጣን እያጣለች ቁጭ ብላለች እንዴት አልኳት ቄስ ለእኔ ቤት አጣ ጌታ ሆይ ሽንት ቤት እንኳ ቢሆን ብዬ ጸልዬ የእጅን ሰጠኝ ሽንት ቤት እንኳ ቢሆን አልኩታለች ቡራኬ ላርግና እንውጣ ከዚህ ቤት በአቦል ተዘጋ ፕሮ ሄድን በ ማሲ ያስነጥስ ይኖራል እሳውነት አስነጥስ ነ ሽንት ቤት እንኳ ቢሆን አንዳንድ ሰው እንደዛ አሁን ለእኔ ባላጣ ጌታ ሆይ አልሞላውም ሌላውን እናንተ ከአፋችን የሚወጣው ቃል በእውነት ተዘጋጅተንበታሉ ያሰኛል ይሄ በርጠለሚዎስ ከአምላክ ልመናን ለማግኘት መልካም እድል መጠቀም አይደለም እስኪያገኝ መጮ የሚለምነውን ማወቅ ከሁሉ ግን በጣም ደስ ያለኝ እይ ኢየሱስም ምን እይ እምነት አድኑሃል አለው በዚያ ጊዜ አየ እግዚአብሔርን እያከበረ ተከተለው የሚለው ቃል በእውነት ላቸዋል እግዚአብሔርን እያከበረ ተመለሰ አይልም ተከተለው አየ ከእግዚአብሔር ልመና መቀበል አየ የሰጠ ስጦታ ከሰጪው እንዳያደረቀ መጠንቀቅ አራተኛው ብዙ ሰው አይቻለሁ ስንት ተጋድለን እኮ ካገባ በኋላ የለም ቸርች ምን ነው ባልጸለይኩ ነው የምትሉት አንዳንዴ ንግዱ ሲባረክ የለም ስልጣን ላይ ከተቀመጠማ የለም ከጌታ የተቀበለው ከጌታ ያርቀዋል ገርማችኋል ብዙ ሰው በርጠለሜውስ አይኑ አያደል ሰው አላቅም አክስቴ ጋሊድ አጎቴ ቃል አለም ሰጪውን ተከተለው ብዙ ሰው እኳ አይገኝም እያቸው ያ ለምጻም እንኳ አመስግን ወት ከተባረከ በኋላ ተመልሷል በርጣሌሜውስ ግን ተከተለው ሉቃስ እኔ እስከ ምን ድረስ እንደተከተለው ባይጸፍልንም ወደ መቅደስ ገባ በቃ ፈዋሹን በተቀበለው አይን አልለወጠውም ሰርፕራይዝ ሆኖ ሰጪውን አልቀየረው ኢየሱስን እያመሰገነ ተከተለው። እኛ ቸርች እዛ ድሮ የነበርኩበት አንድ የሲዩድን ድንቄስ መጣ እና እዛ እንደ አጋጣሚ የሆነ እድል አግኝቼ አንድ 1ስ አምስት ሽማግሌዎች አገልግያሉ እና ያው ቄስ እኛ ጋር መጣ ማለት ነው ከዛኛ እኛ ጋር ሞልቶ ቤቱ ሁሉ ፈሷል ግቢው ሀሌሉያ እኛ እንደ ሲዩድኖች ጌታን አልለወጥ ነው ቤታችን ሞልቶ ግቢው ሁሉ ሰው ነው ሃሌሉያ አልኩት ቄሳ ትቸኩላል እኛም ድሮ ሳን በለጽግ እንዲናጋፋ ነበር እያንዳንዱ አጋፊ የለመነውን ቢያገኝ ቢሽ ዳር ነው የምታገኘው ሰው ደሬ ይችላል አለ አረባካ በእውነት የሚፈልገውን ቢያገኝ አይመጣም አንዳንዱ ያመጣው የሚሄድበት ስላጣ ችግር ይሆናል ያመጣው ልመና ሁሉ እንደ በርጣ ለሚወስ ቢሳማለት እልምና የሚለው እንዴ ይሄ ነገር እውነት ነው ውሸት ነው ብዬ ያገቡትን ዘረዘርኩ ስልጣን ላይ ወጡትን በንግድ የበለጠጉትን ጉንን ሳይ 95 ከመቶ ኢትዮጵያ ሁሉ ብትባረግ ቸርች እንደ ፈረንጆች ባዶ ሊሆን ነው እንዲያልኩ ማን ያቀር ልመናው ተሰማ አይንኮ በኋላ ነው የበረው ጌታን አልቀየረውም በእውነት ኢየሮብአም ንጉሥ አረጋሃለሁ ሰለሞን ሁሉም ከሰጠት በኋላ ተወይ ሀት ሰጠት ጥበብ ሰጠት ቤተ መንግስት ሁሉ ሲሞላለት ምን አረገ የመሰለ ተወይ እኔ አንተን በሰሜኑ አስር ነገር ላይ እሾ አንድ ነገር ለምንሃለሁ ሰለሞን እንደ ተወኝ ሁሉም ባረኩል ጊዜ እንዳት ተወይ እንደ ሰው እኮን የለመነው አኪያ የሚባል ነቢ የሚገርማችሁ ንጉሥ ባረገው በማግስቱ ኢዮሮብአም እግዚአብሔር ተወ ሁለት እጅ አምልኮ ከጣዖት ጋር ተጣበቀ ይላ የሚያስገርም ነው እኛ ቤት አንድ ኮሚክ ድመታለች ድመቷ ልጄን ያመጣት እና በጣም እንጀራት በላም ከሳምባ ውጭ የሚገርማችሁ ከዚህ ፒያሳ ሁልጊዜ ይሄዳለሁ አሁን መቶ ብር ነዋል አንድ ሳምባ ሁሌ ገዛላት እና ወደ ሶስት አራት ሰዓት ነው የምገባው ጣራ ላይ ቁጭ ብላ ነው የምጠብቀኝ ገና ፕሮቴን ታውቃለች ገር እንዴት ተሽከርክራ ዳንሷ ሊነግራቸው ታሻሸኛለች ትፎርቃለች ልክ ሳምባ ስሰጣት ትለኛለች እኔ ውሰትቻት ሳምባዋን በዋፋ ይዛ የለች ከኔ ጋር ምንም ግንኙነት እንደሌላገበት በራሴ ገንዘብ ሳምባ ባመጣ የምታሻሸኝ ለካ ለሳምባውን ገና እኮ አፏ ላይ ሲገባ ጥልቀ ይረብኛለች ሶስት ደቂቃ እንኳ ለነካካ በል ዋየው ነው እንትለ ይዛ የለች አንዳንዴ እኮ እንደ ጭፍ ነን ቀባ ጋር ከእግዚአብሔር እጭ ያለ ይለም በእውነት በርጣሌሚዎስ ግን ተከተለው ይላል ከጆፊያ ሞራ መንፈስ ያድነን በእውነት እንዴ ነጥቆ በራ አይፈስ ልጄ በጣም መወዳት አለችኝ እና ለእሱ ሞባይል ምናምን ገዝተ ለእኔ ትለኛለች አለኝ እኮ ገንዘብ በእውነት ሞባይልም አለኝ ግን ምፈራው ይህን ሞባይል ብሰጣት ከእኔ ትርቃለች ራሴ ገዝቼ እሱን ስጠቀጥቅ ፍቅሯን ሳልጠግም ስጨቀጭቀኝ ሰጥ እንደፈራውት አለች ልጅ አለው አረኔ ቆይ ቆይ ወይኔ ይላሉ ራሴው ሰጥቼ ከኔ አሁን እያደገች ስትመጣ ግን ገባት ያባት ፍቅር ምን በሆነል ጊዜ እንዳትተወኝ ይላል ብዙ ጊዜ ደጋግሙ ስለዚህ ከእግዚአብሔር እርዳታ ለመቀበል ከዚህ አይነ ስውር ምንድን ነው የምንማረው ብትሉ አራት ነገር ነው አንደኛ ሁሌ አጋጣሚ መሰለል ነው ዙሪያ ሁለት አጋጣሚውን ካገኘኸው እስክታገኝ ድረስ መጮ ሶስት የምትለምነውን ማወቅ አራት የተደረገልህ ሰዓት ሰጪውን እንዳትለውጠው መጠንቀቅ በእነዚህ ምክንያት እውነተኛ ሞዴል ሆነ ማለት ነው እንግዲህ ዛሬ ወገኖች ሆይ ውይይት 15 ደቂቃ ትቻለሁ ሚኒትስ በጣም ቸኩላለው እግዚአብሔር እንዲዚህ ይላችኋል ትንቢታዊ ቃል በእውነት ለብዙ ጊዜ የለመናችሁት የጉብኝት ሰዓት ደርሰዋል ስለዚህ በቸርች ብቻ አጠብቀኝ በሁሉ ቦታ አየ ልቦናህን ከፍተህ ሰልል እና ተጠባበቀኝ ነው የሚለው ጌታ ያጉብኝት በደጅ ሲያልፍ በጆሮ መልእክት ሲመጣ እና ጨወትህን ጨምር እስክታገኝ ነገር ግን በደጅ ቆሜህ መለኮታዊ ጥያቄ ሲጠይቅህ የምትለምን አሁን ከአሁኑ ተዘጋጅ ብራዘር ሁሉን ካደረግኩል በኋላ እንዳትተወይ እኔ እርግጠኛ ነኝ በዚህ ጉባኤ አንድ ልዩ ነገር ሊያደርግለት ያለ ሰው እያዘጋጀው ነው ለዛ ሙሉ ማንነት ከአምላክ የማያሳፍር እውነተኛ ልመና እርዳታ ተቀባይ እንደ በርጠለሚዎስ ያርገ አሁን በችኮላ ፊፍት ሚኒትስ ነው ያለን ብሬ ጥያቄ አዘጋጅተዋል በ15 ደቂቃ ውስጥ እንወያያለን እና አምስት አስር ሆናችሁ ተዋደዱ ፊፍት ሚኒትስ ጥያቄያ ነው ከጌታ እርዳታ ለመቀበል ከአይነ ስውሩ በጠለ ቢውስ ምንተማርክ አራቱን የምትቀድሱ ነው ሁለተኛ ሁሉ በሆነን ጊዜ እያመሰገኑ መከተል ምን ያስተምራል ሁሉ በሆነ ግል ጊዜ ማመስገን ብቻ ሳይሆን እሱ መከተል ምንተማርከ ከእነዚህ ከአራቱ ድካምና መታቴቱ ነው የበርጣሌሚዎስ አራት ኳሊቲዎች ነው የተናል ያንተ ድካሚ ሆኖ ብርታቲቱ እሺ ምን ቀረል ከዚህ ክፍል እንደዚህ ቆ እንደፈለጋችሁ ጠይቁት አውዱ ግን ይሄ ጥያቄ